ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታሳሽ ነበረ ያንተ ፍቅር ግን ውስጤን ሰበረ ማኑስም ገድሎ አበበ ከታ ጋር ነው አዲስ አበባ ለምን መጣው ወደፊት ለፊት ቤተሰብ ያው ይቅርታ ለምን ጠይቀን የምንጣውት እናቴን ታላቅ እህት ያለች ወንድሜ ማለት ታናሽ ነው በጣም ለኔ ብዛም ብዙ የሚጨነቅ ልጅ ነውና አስከፍቻለሁ እንደውም ሰስፔንድ የተደረኩበትን መስሪያ ቤት ይቅርታም ጠይቅ ፈልጋለሁ ማነው መስሪያ ቤት ኢትዮ ቴሌኮም ነበር መስራው ኢትዮ ቴሌኮም በሹፍርና ነበር መስራው ያው 2005 አካባቢ ነበር የተቀጠርኩት በርግጥ ከዛም በፊት የተወሰነ ሱስ አቀ ነበር ግን አሁን እዛ ከተቀጠርኩ በኋላ የስራው ባህሪ በጣም እንትን ይበዛል ፊልድ ይበዛል እና የመጀመሪያ ፊልዴን ድሬዳዋ ነበር የሄድኩት ጌታን አቀ ነበር ከዛ በፊት ዙአይ ላይ ነው ጌታን ያገኘሁትና በብዙ ትግል ቆየው ሱስ ለዓለም መጀመሪያው እዛ ከጓደኞችን ስታገኝ ፍሬሮች እናምን እንትገናኙ መጠጥ ቤት ነውና ሊያስጀምሩኝ እነሱ ብዙ ጣሩ እኔ ስታገለው የጌታም ነገር ውስጤ ስለነበረ ሁለተኛ ቀን ስንገናኝ አሁንም እንተንስል ግን በእነሱ ደስታ የተወሰድኩ ሲየጠጡ ሲዝናኑ እናምን ሳይ እንተን ይያልኩ በቃ ይያልኩ ይያልኩ አንድ ቀን ተደብቄ ከነሱ ጀመርኩት ማለት አንድ ቢራ ተጣው መኮንን ባር የሚባል ከዚራ አካባቢ ከዛ በኋላ የሆነ ቀን ተደብቄ ስጠጣ አንድ ሹፌር ያዘኝ ታደለ ይባላል ከዛ ይፋውጥ ከነሱ ጋር ወረም በተቀላቂ የመጣ ጀመርኩ 2007 ላይ የቲፒ ፕሮጀክት ቴሌኮም ኤክስፓንሽን ፕሮጀክት የሚባል አዋሳ ላይ 3G የጀመረበት ጊዜ ነበር ያኔ ምርጫ ነበር እዚህ ተመድቤ መጣው ማለት 2007 ላይ አንድ አመት ከሁለት ወር ነው እዚህ ቀረሁት ሌላው ነገር ደግሞ እዚህ ቀጠለ መጠጡም ቀጠለ ሽሻውም ቀጠለ ሌላ ሌላውም ነገር ማለት መች በቀላሉ ታሳሽ ነበረ ባንተ ፍቅር ግር ውስጤን ሰበረ ተረተቻለሁ ብዙ በድያታለሁ እናቴን እኔን ለማውጣት ከሱስ ውስጥ ብዙ ነገር አድርገዋል ሁለት ጊዜ ሪሃብ ገብቻለሁ አንዴ አማኑኤል አንድ ጊዜ ደግሞ እዚ እንቁላል ፋብሪካ አካባቢ አዲስ ህይወት የሚባል እንትን አለ እዛ ገብቻለሁ አሳስሮኛል አመት ከምናምን ሶስት ጊዜ ጎዳና ወጥቻለሁ በሱስ ምክንያት ማለት ነው ጨርቆስ አካባቢ ጎዳና ወጥቻለሁ ሾላ አካባቢ እንደገና ናዝሬት 21 ቀን አሁን የሚጨርሻውን እዚህ ስመጣ ናዝሬት 21 ቀን ጎዳና ላይ ወጥቼ 10 ቀን አገግሜ ነው በቃ የመጨረሻ ተብዬ ወደዚህ የመጣሁት የመጨረሻ እድል ነው እዚህ የመጣሁት አዎ ይሄ የመጨረሻ እድል ነው ከዚህ በኋላ እኛ ልጅም የለንም ማለች ማዘር ቢስም እንዳለው እና ምን ተማርክ ታዲያ በጣም ብዙ ነገር እኔ ከመጣው ቀን ጀምሮ ነው የተማርኩት እዚህ የራስ ስረኛ መሆን በሚለው ትምህርት ሰው ስድስቱንም ንዑስ ርዕሶች በቃሌ ነው እንትን ያልኳቸው እሱ ማንበብ ማንበብ ነበር ስለዚህ እዛም ከሄድኩ በኋላ እና እሱ እንዳለ በቃ እኔ ነው የሚያብራራኝ ማለት ነው በክፉ ገንዘብ በዙረት ለሊት ነው የሚዞሩ ሲጀምር አልተኛም በቃ ሲዞር ነው ማድረው ለሊት አዲስ አበባ ውስጥ ያልተጠውበት ያልገባውበት ሺሻ ቤት ያልጥያንት ያልገባውበት ጠጅ ቤት አሁን ስወርድ ማለት መጨረሻ ላይ ስወርድ ጉዳናት ጠጅ ቤት ነው ሙሉ በቃ እና ብዙ ነገር ነው ያደረገኝ አሁን ምን ጃፍካሪን ጥያለሁ መታወቂያ ተወስዷል ምንም ነገር የለኝም ማለት ነው ካልያየለ ስልኬና ስልክቤ ነው ምገበው ወደ ቤት ቀውሉን ነገር አጥቼ ነው ቁጭ አልኩት አዳማ ጉዳና ወደኩበት ምክንያት ምን ጃፍካ ዳውጣለሁ ይጂ ምን ጃፍካ ዳውጣለሁ ይጂ ከሰው ላይ ውስጥ ጂኖን ሽርድኩት እዛ ሲሄድ ምን ጃፍካ ስጠል 2500 ብር ነው ቁጣቱ አይሆንም ብለው ሲያባሩኝ ጊዜ ነው ከዛ በአንድ ሽብሩ ጠጥቼ ቤት ማልተመለስኩ 21 ቀን ማለት ነው ጉዳና የፖሊስ ዱላ የጠበቀው ዱላ ተላለ ብርቱ ምን በቃ ሲሰቃይ ወደ ቤት ሄድኩት ማለት ነው ግን እንደዛም ሆኖ አላባረሩኝም ለቤት እንደገና ተቀበለችኝ ቀይ መጨረሻውን ዩናታን ጋር ትሄዳለ ቁጭ ላይ እሷን ኦርቶዶክስ ናት ቆራቢ ናት ግን ቁጭ ላይ አንተን ቻናል ነው የምትከታተለው ማዘር ማለት ታልክስ እዚህ በመታያቸው ልጆች ሁሉ ታልክስ ነው የምትይው የመጨረሻ አንተ ነገር ከተፈታ እሱ ጋር ሄድና እግዚአብሔርን ምህረትና ምህረት ጠይቅ
እሱ ከተለወጥ ከመጨረሻ እድልህ ተምራል በጣም እርግጠኛ ነኝ መቶ ወደው ይበረቱ ለመቆም በቃፉ ይበፊቱ ግን እንዲያው ወደው ይበረቱ ለመቆም በቃፉ ይበፊቱ እናቴ እማዬ እህቴ ያዜብ ሁሉ ነገር እድሜሽን ትተሽ ራስሽ ኑሮት ተሻውን በክራይቤት ነው ትኖሩት አላቀታች ሚያን ስትወርስ ታሳድክ ስታስተምር ማለት ነውና ሁለታችን መክፈል ስላልቻልኩ በጣም ቅርታ አድርጊልኝ አሁን ተጸጽቻለሁ እዚህ መጥቼ ተቀይሬያለሁ ተለውጫለሁ ከዚህ በኋላ እንደዚህ ነገር አልደግምም በጌታ ስም እግዚአብሔር ሰው ፊት ለፊት ይቅርታ ጠይቃችኋለሁ እናቴንም ይቅርታውን በሽተኛ ነው ታማነት እንታን ያለችው በእኔ ምክንያት ማለት ነውና ቅርታ ከዚህ በኋላ አይደገምም እርግጠኛ ነኝ ተረትቻለሁ ተሸንፊያለሁ ኢየሱስ ላንተ ጀንሰትቻለሁ ዛሬ በፍቅር ተማርኪያለሁ